ሳፕ ኤቭሪባዲ ልንል ነው። ኢሜል ምናምን ልከውልኛል። አዲስ ካሜራዬን ለመቀበል ነው የመጣሁት ዛሬ። ኢስ ዋን ዊክ ያ ኦልሞስት ዋን ዊክ። ጂሰስ በጣም ነው የሚያምሩ። እስከምከፍተው ድረስ በጣም ነው የቸኮልኩት። ጌታን አልዋሻችሁ። ለመጣል ከሆነ ታዲያ ለምንድን ነው የሰጡኝ? አልበላውም መቼ ነው። ጂሰስ ወይ ዴም ባጉ ራሱ ያምራል። ከዚህ በኋላ የድምፅ ጥራት ችግር የለብኝ ምናምን የሆነ ያበደሪከር። ግን ዛሬ ኳስ አይታችኋል? ጂሰስ እዛ ጋር ሃላ ማድሪድ ብለን ገሷል። በአርሰናል ደግሞ ጥግ ድረስ ተቃጥዬ ነው የመጣሁት። ጌታ ምን አይነት የተመታ ቲም ነው! ወይኒ እንደዛም ሆኖ ግን ከማንቸስተር ይሻላል። ከማንቸስተር የማይሻል ቲም የለም። ባይዙ የማንቸስተር ደጋፊዎች እንደዚህ ተሰበስብና እንደ ባስኬትቦል ነበር ወደ ቢመጥ ጂከር እንደመክ ብዬ ነው ምናምን ነው የመጣሁት። ኳስ አይቼ ምናምን ዘላስቷል። ሰላም የኮለል ታይምስ ፋሚሊዎች፣ ዛሬ ኢሜል ምናምን ልከውልኛል። አዲስ ካሜራዬን ለመቀበል ነው የመጣሁት ዛሬ እና ኢሜል ምናምን ለማሳየት ጊዜ አልነበረኝ። አይ ኖ ግን በኋላ አሳያቸዋለሁ ምን ምን አይነት እንደሆነ። በስልክም ደውለው ነግረውኛል። አይ ሆፕ ካሜራውን እንቀበላቸዋለን ዛሬ። ሄይ ዘ ኮልድ ሚ ያ ያ ፎር ዘ ኮሌክሽን አዲስ ካሜራችንን ለመቀበል ነው ዛሬ የመጣ ነው። አንድ ወር ነበር የተባልኩት ግን ሳምንት ሆነ። ኢስ ዋን ዊክ ያ ኦልሞስት ዋን ዊክ ያ ወይስ የው አዲስ ካሜራችንን ሊቀበል ነው። Yeah, all right. Thank you. Yeah, I like it. All right. Yeah. Cheers, mate. Have a good one. Thank you. Yo, andor number lemetabeket eked yottot gen betam choki neber kamerawun skemikabelacho betam arif kameran. ሄጄ ደግሞ ሪቪው እናደርግበታለን በሰፊው። ቤት ሄጄ እሰራላችኋለሁ ሪቪውን። በጣም ነው ደስ ቢሉ እና ቤት ሄጄ ያሳያችኋለሁ ምን አይነት ካሜራ እንደሆነ ውስጡ ምናምን። አሁ እንደሚመቻችሁ ተስፋ አድርጋለሁ። ቅድም ያልቀረጽኩላችሁ ኢሜይል ምናምን ሲልኩልኝ ያው ከክላስ ነው የመጣሁት ዛሬ። ቪዲዮ ለመቅረጽ ምናምን አልተመቸኝም ነበር ዛሬ እና አሳያችኋለሁ። ሙሉን ቪዲዮውን ቤት ሄጄ አሳያችኋለሁ። አሪፍ ቪዲዮ እንደሚሆን ተስፋ አደርጋለሁ። ይመቻች። ወደ ቤት። ሰላም ፋሚሊዎች፣ ቤት ገብተናል። ኤንድ ገሷል። አዲሱን DJI ኦስሞ ፓኬት 3 ክሬተር ኮምቦ ይዘን ነው የመጣ ነው። ከነባሉ ነው የሰጡን። ሉክ ወይኒ ጂሰስ፣ በጣም ነው የሚያምሩ። እስከምከፍተው ድረስ በጣም ነው የቸኮልኩት። ጌታን አልዋሻችሁ። ዴም ጂሰስ። ግን ዛሬ ኳስ አይታችኋል? ጂሰስ እዛ ጋር ሃላ ማድሪድ ብለን ገሷል። በአርሰናል ደግሞ ጥግ ድረስ ተቃጥዬ ነው የመጣሁት። ጌታ ምን አይነት የተመታ ቲም ነው! ወይኒ እንደዛም ሆኖ ግን ከማንቸስተር ይሻላል። ከማንቸስተር የማይሻል ቲም የለም። ባይዙ የማንቸስተር ደጋፊዎች እንደዚህ ተሰበስብና እንደ ባስኬትቦል ነበር ወደ ቢመጥ ጂ እሱን ተውና ስለ አዲሱን DJI ኦስሞ ፓኬጅ 3 ክሬተር ኮምቦ ነው የምናወራው። አንፓክድ እናደርገዋለን። በጣም ነው የቸኮልኩት ጌታን። የሆነ ደስ የሚላችሁ ነገር የለም። በቃ እኔ ደግሞ ይህንን እስከምከፍተው ድረስ በዚህ አዳዲስ ያባበደ ቪዲዮችን እስከምቀርጽ ድረስ በጣም ነው የቸኮልኩት። አንድ ወር ነበር ያሉኝ። በጣም የሆነ በጣም ነበር የደበረኝ። አንድ ወር እንዴት አድርጌ ነው የምጠብቀው ምናምን እያልኩኝ ነበር። አይታችሁ ቼክ አድርጉት። ከሙሉን ቪዲዮ ሰርች የለታለሁ ስለ አዲሱን እንዴት አድርጌ ሄጄ ምናምን ስቶር ውስጥ ምናምን ሄጄ ነው የገዛው እና ሉክ ጂሰስ በጣም ነው የሚያምሩ። ዴም እንክፈተው አይደል? ከሷት ቾፕስቲክ። ስለ ቾፕስቲክ የሰራሁት ቪዲዮ ግን አይታችሁታል? ኢትስ ፈን። ሄዳችሁ ቼክ አድርጉት። ካላያችሁት በጣም የሆነ አሪፍ ቪዲዮ ነው፣ ትወዱታላችሁ። አይኑ የሆነ አያያዙ ምናምን አልችለውም። በጣም የሚያስቅ ቪዲዮ ነው። ኤንድ አምፓክድ እናደርገዋለን።
ወይኒ ይሄን ሳላሳያችሁ ጋራንቲው ነበር ቀደዱ እነኚ ልክ እንደዚህ አርጌን ማሳያችሁ ልክ ላምብ ብላችሁ DJI Refresh Plan Pocket 3 ይላ የሁለት አመት 2 years plan 50 pounds ነው ያንድ አመት ደግሞ 32 ብር ነው በጣም ማሪፍ ነው የአንድ አመት ስትከፍሉ 32 ብር ስትከፍሉ ሁለት ይመለስላችኋል ከተፋባችሁም ከተሰበረ ምናምን ይመለስላችኋል 50 ብር ከከፈላችሁ ደግሞ የሁለት አመት ማለት ነው አራት ጊዜ መመለስም መለወጥም ይችላልላችሁ አሪፍ ነው እኔ እሱን ነገር ስለተመቸኝ ነው ኦንላይን ኦርደር ያላረኩት እንደዛ ብታርጉ ስቶር ሄዳችሁ ብትገዙና ጋራንቲ ብትገዙለት አሪፍ ነው ምክንያቱም ካሜራ ትንሽ ይስሎነች ተሰበራለች ምን ይታወቃል ዊዲ ይከፈት ነው ጋይስ ድንከፍተው ነው ጋይስ Do not eat, throw away ይላል እንዲ ለመጣል ኮነ ታዲያ ለምንድን ነው ይሰጥኝ አልበላው መቼም ለምንድን ነው ታዲያ እንጥለው ኮነ ከመጀመሪያው ለምን እዚህ ጋር አስገብ ምን እንደሆነ አላውቅም ናገን ላይውዳ ወ ባግ ነው የሚሰጠን ቺስ ነው አለኝ ምን አለ መጀመሪያ ውስጥ ምን ነው እንዴት ምናምን እንደሆነ እንዴት እንደሚገጣጠም ምናምን ሁሉ እንደዚህ ነው አሪፍ አልጠለነው ወደነው ለመጀመሪያ ጊዜ ከሆነ እንደዚህ አርገን እንደዚህ በቃ ማጣቆ ካሜራ ምናምን ከሆነ በቃ ለንደን አይነት ሰው ነው የተሰጠው ይሄን በቃ እንደዚህ አርጋችሁ ይሄን እኔ ከዚህ በፊት በስልኬ ነበር መቀርጸው ለዛ ነው መሰለኝ አሚ ቾኮልኩ ይሄንን እስከምገዛው ድረስም በጣም ቾክዬ ነበር ገዝቼው አሁንም በጣም ቾክያለሁ በዚህኛው ያበደ ያበደ ቪዲዮ እስከምቀርጽለት and everything zigala look عارف ነው ወደነው ወረቀቶች ናቸው ዚጋ ደግሞ DJI ይላል እኔ DJI ስላል ነበርኝ አላውቅም አምና ገን ላይ የሆነ በስልኬ ነበር ምጋርሰው ከዚህ ወይ እና ምን እንደሆነ አላውቅም ይሄ ሲዲ ካርድ አለው ይሄ ሜሞሪ ካርድ ለምንጠራው አሉ ግን በቃ የሆነ የማይገባችሁ ነገር ፔፐሮች ናቸው እነኚህ ሁሉ አንጥላቸው ምን ይዛቸዋለን የሆነ የሆነ ነገር ሲያስቸግረን እንማርበታለን ግን ኦሬዲ ይሄ 2024 ነው ጊዜው የቴክኖሎጂ ስለሆነ YouTube ላይ ገብተ how to ምናምን ያክ ማየት ይችላል ያለንበት ምስሉ ነው ይሄኛው ዋይ ኢትሱ እኔ ለራሴ አላቆም እናንተን አዝጋችኋለሁ ምን እንደሆነ አብረን ነው ምን በጣም አሪፍ ካሜራ እንደሆነ አቃል እንጂ በጣም ብዙ ዩቲዩበሮች ተቆምበታል በጣም ብዙ ዩቲዩበሮች እና ሰየነ ከቨሩ ነው መሰለኝ ይሄኛው ያ ከቨሩ ነው and ነጻ አርገናል ይሄንን and Jesus wait damn ባጉ ራሱ ያምራል ጌታን ባጉ ራሱ ነው የሚያምረው እዚህ ነው የምንጀምረው ይሄ የድምፁ ጥራቱ የሆነ በጣም ጫጫታ ያለበት ቦታ ምናምን ከሆነ ይሄኛው
በጣም ጥቅም አለው ምክንያቱም እዚህ ጋር አውቀዋለሁ የሆነ እኔም ተቀምባት ማይክ የለችም እዚህ ጋር ምናስገባት ነገር አለች አሳያቸዋለሁ የሆነች ትንሽ ነገር የለችም እሷን ጥራት ምናምን ለመጨመር ነው ያክቹዋሊ በቃ ጥራት ለመጨመር ምን ተቀምበት ነው ከማይኩ ጋር እና ይሄ ነው ማለት እንዳወርቅብኝ ነው ይሄንን እንኮርስ ቻርጀር አለ እዚህ ጋር ያ የሳምሰንግ አይነት ነው ቻርጀሩ የአይፎን 15ም ሊሆን ይችላል ይሄንን ኬብል ታቁታላችሁ ኤንድ ጂሰስ ዊን ሉክ ከዚህ በኋላ የድምፅ ጥራት ችግር የለብኝ ምናምን የሆነ ያበደ ሪከርደር ነው ያለኝ ያምራል ልካቲሶን ያምራል ጋይሶ ዋትስአፕ ለዚህ ነው ጋራንቲ የገባሁት ገብታችኋል ለምን ጋራንቲ እንደገባኝ እንዴ በአንደኛ ቀን ይወድቅብኛል ምን አይነት ሰው ነኝ ልካቲስ ኢስ ጉድ በጣም አሪፍ ነገር ያው እንኮርስ ይህንንም ባትሪው ነው ይመስለኛል ገጽ ነው ምን እንደሆነ አለው ያ ኤክስትራ ባትሪ ሁለቱን የተሰጠኛው ይህኛው ስታንዱ ነው ይህኛው የዲጂአይ ስታንዱ ነው ይህኛው ባትሪ ነው ያው ባትሪ ነው ይህኛው ደግሞ ስታንዱ ነው ሳፕ ኤቭሪባዲ ልንል ነው አዲስ መንገድ ምንድን ነው ይሄ ሌንስ ነው ይህኛው የካሜራው ተጨማሪ ነው መሰለኝ እንደወቅ አላቀውም ነበር ምን እንደሆነ ይህኛው አሁን እንደሚሰጠኝ አላቅም ነበር ግን በቃ አሪፍ አሪፍ ነገር ነው የሰጡኝ የማላቀው ጭምር ነው የሰጡኝ አምና ገን ላይ ዊዳ እንድ በመጨረሻ ወይኔ የሆነ ቃለ መጀመሪያ አንድ የቀረኝ ቃለ ሎክ ዚሶን ምን እንደሆነ አልገባኝም ምንድን ነው አልነበረኝም አላቁም እኔም ከእናንተ ጋር እንደ አዲስ ነው እየተማርኩት ያሉት ጀስት ይህኛውም ተሰጥቶኛል ምን እንደሆነ ቼክ አድርገዋለሁ ዩቲዩብ ላይ ገብቼ ሙሉን አየዋለሁ ምን እንደሆኑ ሁሉንም አይቼዋለሁ ካሜራውን በጣም አሪፍ እንደሆነ አውቃለሁ ምክንያቱም የሆነ እዚህ ጋር በጣም ትልቅ ዩቲዩበር አለ የማውቀው ዘላስቶን Jesus Wini በስተመጨረሻ ይላል ምፈልገው አይነት ካሜራ ነው ይገዛው በጣም ቾክዬ ነበር ጌታን ሊዮነስ ከመገዛው ድረስ እጄ ላይ እስከማስገባው ድረስ በጣም ቾክዬ ነበር በጣም ተብቀዋል ሉክ Hala Madrid ይላል Hala ካሜራ Hala DJI በርቷል እንደዚህ ነው የሚበራው ለምዙ ነው ተያይጠፍ ላንጉጅ ያስመረጠኝ ነው ኢንግሊሽ ከስልክ ጋር ዊኒ ስካን አሉ ገሷት በስልኬ ነው እየቀረስኩኝ ያሉት በአጠቃላይ አምፓክ ዳርግ ነው ይህንን ነው ካንዲች እንት ምንድን ነው ሼክ እያደረግ ነው የስ በቃ ይህንን ነው አምፓክ ዳርግ ነው ትንሽ ዋምን ቤንስ ሚዚጋች ከማሹ ስዋፕ ቱ ስኪፕ 5 ታይምስ ሪሚን ኦራይት ያ መጣል በኋላ ከስልኬ ጋር እገናኘዋለሁ ሉክ ጋይስ
ጂሰስ በጣም ነው የሚያምረው ጌታ ዊኒ ጋይስ ኳሊቲ ራሱ ነው ሲዲ ካርድ ይላል አስገባበታለሁ ሲዲ ካርድ ችግር የለውም ግን እት እናንተን ላሳያችሁ ምረጥ ምናምን እያለኝ ነው አማራጭ እየሰጠኝ ነው ካሜራ ዊል ፎሎ ፌስ ምናምን ሉክ ሉክ ከኔ ጋር እየዘረ ነው ጋይስ አንተ ወደ እኔ ዞር እንጂ አንተ የምንሆነ ነው አንተ ካሜራ እንዴ ስትዞር ከአንተ ጋር ይዞራል አላለኝ አትዞር ያ አሁን ዞር አትዞር ታብቺ ባትሪ ሌቭልና ሁሉም ጋር ዚያል አክቹዋሊ ግን በቃ በጣም ነው የሚያምር እና ግን ለብታ ጂሰስ ምን እንዳልን ታቃላችሁ አንድ ወር ነው የምጠብቀው ምናምን ተብዬ ትናንትና ነው ይደውል ትናንትና ደውሎ ማይክል your camera is in the store and you can collect zero order what They told me 1 month, then English is so. They told me to wait 1 month. Yeah, they told you that one bet your order is coming to our store. Really? All right, mate. I'm gonna come tomorrow. Today I'm not in a good situation. All right, as long as you like, we don't give a f***. Tagwamtenalla. And ነገመት ወስደዋለሁ ምናምን አልኳቸው ችግር የለውም ምናምን መጥተን ነገም መውሰድ ይችላል በደስ ባለ ቀን መውሰድ ይችላል አሉ ዛሬም ከክላስ ምናምን ወጥቼ ነው የሄድኩት አንስቼ ነው የሄድኩት and you can look this one ደመቅ ብዬ ነው ምናምን ነው የመጣሁት ኳስ አይቼ ምናምን and ብዙ ለመቅረጽ አጋጣሚ አልነበረኝም ግን የግድ መቅረጽ ስላለብኝ ቀርቼዋለሁ ደስ እንደሚላችሁ እኔ ራሱ አላቆም ነበር እንዳልኩሽ ከእናንተ ጋር ነው በቃ አምፓክድ አርኩት የሶ ሆነ ምናምን አምፓክድ አርጌው አላቅም አንድ ቀን አይቼው አቃሉ ይሄንን ይጆ ምናምን ቀርጬበት አቃሉ በሶ የኔም አይደለም እሱም በቃ የሆነ ጀለሳል ይቨርሱን ቀርጬበት አቃሉ በጣም አሪፍ እንደሆነ አቃሉ and I buy it for myself and no I'm saying family guest honor ከእንግዲህ በኋላ የሚመጣውን ቪዲዮን አስሱ የሆነ እሳት የላሰ ቪዲዮ ነው የሚለቅላችሁ የሆነ ኢንግላንድ ያለውን ነገር አብረን እናዋለን ፋሚሊዎች የነበረን ቆይታ ይህንን ይመስል ነበር አይሆፕ በጣም አሪፍ ቪዲዮ እንደነበር እንደተመቻችሁ ተስፋ አድርጋለኝ ያው ከእናንተ ጋር አብረን አይተነዋል ካሜራውን በጣም ግን የሆነ በጣም ደስ ይላል ጌታን የሆነ ጥራቱ ምናምን በቃ የራሴ ነው ማንንም ሰው መጣ አይገማኝም ግን በቃ ዋጋው ይገባል በጣም ማሪፍ ካሜራ ነው and love you all subscribe like share ማድረጋችሁ እንዳትረሱ like አርጉ ፈልጊው subscribe አድርጉ ፈልጊው ነው ሰየን እና አይመቻችሁ እና ትምሩ እኔ ማርበት ትምሩ ምናምን አሳያችኋለሁ by the way ሰዓት ሄዷል ነገ ደግሞ ኤግዛም አለኝ ሰዓት እንደሄደ እያወቅኝ ራሱ በቃ ኤክሳይትድ ከመሆን የተነሳ በቃ መቅረጽ አለብኝ ብዬ ቀርሸዋለሁ ሉክ ያምራል በቃ አሁን ስፈላሰፍ ነው ማድረው ነገ ኤግዛም አለኝ እና አምፓክድ ማድረግ ማየት ስለፈለግኩኝ Shut down by himself. I didn't touch nothing. What's wrong? My camera, what's wrong? English and 2 seconds. And all right. Where is the camera then? Yet I'll ID card. I'll set any money.
ግን ራሴ አለኝ ደስ የሚለው ፓርት እሱ ነው። ፋሚሊዎች የነበረን ቆይታ ይህን ይመስል ነበር እና ይመቻችሁ። በቀጣይ አሪፍ አሪፍ ያበደ ያበደ እሳት የላሰ ቪዲዮችን ይዤላችሁ እመጣለሁ። ከእንግዲህ በኋላ ምንም አሪፍ ካሜራ ይዘናል። ላቭ ዩ ኦል። ስቴይ ቱንድ ፋሚሊዎች።